ፕራክቲካል ድሪም ተከታታዮች እንደምናችሁ እንደተለመደው ዛሬ በጥያቄያችሁ መሰረት የ12ኛ ክፍል አዲሱን የሂስትሪ መጽሐፍ ኒው ካሪኩለም ይዤላችሁ መጥቻለሁ ማለት ነው። ሶ በዛሬው ክፍል የምናየው የአዲሱን መጽሐፋችሁን ዩኒት 1 ዴቨሎፕመንት ኦፍ ካፒታሊዝም ኤንድ ናሽናሊዝም ፍሮም 1815 to 1940 የሚለውን ነው። ሶ በዛሬው ክፍል የምናየው የመጀመሪያውን ፓርት ወይም ሌሰን 1 ዴቨሎፕመንት ኦፍ ካፒታሊዝም የሚለውን ይሆናል ማለት ነው። ሶ እዚህ ጋር የምታዩት ኖት ቀጥታ ከመጽሐፋችሁ የወሰድኩት ኖት ነው። ምንም የቀነስኩት ወይም የጨመርኩት ነገር የለም። ቀጥታ ከመጽሐፋችሁ ወርድ ባይ ወርድ ቃል በቃል ነው ያወጣሁት የወሰድኩት። ጀስት እኔ ለማስረዳት እንዲመቸኝ ብዬ ነው እንደዚህ ያደረኩት ማለት ነው። ሶ የመጀመሪያው ፓርት ምን ይላል? ዴቨሎፕመንት ኦፍ ካፒታሊዝም። ሶ as you learned in grade 10 capitalism grew in the womb of decaying feudalism. It has become the dominant economic system in the western world since the breakup of feudalism. feudalism ከወደቀ በኋላ በጣም የሚታወቀው ፌመስ የሆነው ኢኮኖሚክ ሲስተም ካፒታሊዝም ነው ሊሆን የቻለውና ምን ይላል? Many historians agree that full-fledged capitalism emerged. full-fledged የሆነው ካፒታሊዝም የተጀመረው በግሬት ብሪቴን እና በኔዘርላንድ ከ16ኛው እስከ 17ኛው ክፍለ ዘመን እንደነበረ ብዙ ሂስቶሪያን ይናገራሉና ከዚህ በኋላ ያለው የመጽሐፋችሁ ፓርት የሚያወራው ለዴቨሎፕመንት ኦፍ ካፒታሊዝም ወይም ለካፒታሊዝም እድገት አስተዋጽኦ ያደረጉት ፋክተሮች እነማን ናቸው ምንድናቸው የሚለውን ነው የሚገልጸው። ሶ ለካፒታሊዝም እድገት አስተዋጽኦ ካደረጉ ነገሮች ውስጥ አንዱ ምንድነው? መርካንታይሊዝም ነው። እና ምን ይላል? Mercantilism is defined as the distribution of goods that are bought at a certain price and sold at a higher price in order to generate profit. So mercantilism ማለት አንድ ነገር በቅናሽ ገዝቶ ወይም አግኝቶ አትርፎ መሸጥ፣ ይሄ መርካንታይሊዝም ይባላል። እና ማወቅ ያለባችሁ ምንድነው? መርካንታይሊዝም ራሱን የቻለ እንደ ኢኮኖሚክ ሲስተም ነበረ እና በደንብ ኢንዱስትሪያል ካፒታሊዝም ከመጀመሩ በፊት ብዙ የአውሮፓ ሀገራቶች ይጠቀሙት የነበረው መርካንታይሊዝም ነው። እና አይዲያው ምንድነው? የዛ ጊዜ የነበሩት ሀገራቶች ያው ሀገሪቷን ይመራት የነበረው መንግስት በተቻለው መጠን ኤክስፖርትን ማስፋፋት ይፈልጋል። ለምሳሌ ግሬት ብሪቴንን ብትወስዱ ግሬት ብሪቴን ወደ ብዙ ሀገራቶች ኤክስፖርትን በመላክ ገንዘብ መሰብሰብ ትፈልጋለች። ግን ከሌሎች ሀገራቶች ደግሞ ብዙ ኢምፖርት እንዲመጣባት አትፈልግም። ሶ በኤክስፖርትን በማበረታታት ኢምፖርትን በመቀነስ የሀገራቸውን ኢኮኖሚ ለማሳደግ የሚጥሩት ኢኮኖሚክ ሲስተም ነው መርካንታይሊዝም የሚባለው። እና የመርካንታይሊዝም መጥፎ ጎኑ ምንድነው? ካንትሪ ምንድነው የሚያስቡት? የራሳቸውን ሀገር ዌልዚ ስለማድረግ ነው እና at the expense of another country ነው። ሌሎችን ሀገራቶች ጎድተውም ቢሆን ነው። ለምሳሌ ግሬት ብሪቴን ህንድን ወራ የህንድን ሪሶርስ ተጠቅማ ከዛ በመታመርታቸው ምርቶች ኤክስፖርት በማድረግ የራሷን ሀገር ዌልዝ ወይም ሀብት ለመጨመር ነበር የምትሞክረው ማን ግሬት ብሪቴን ነውና ይሄ መርካንታይሊዝም ይባላል። እና መርካንታይሊዝም በራሱ መንገድ ለካፒታሊዝም እድገት የራሱን የሆነ አስተዋጽኦ አድርጓል ማለት ነው። ሌላኛው ለካፒታሊዝም እድገት አስተዋጽኦ ያደረገው the ethics fostered by the Protestant Reformation of the 16th century helped to consolidate capitalism into western world. ያው ፕሮቴስታንት ሪፎርሜሽን ከ16ኛው ክፍለ ዘመን ጀምሮ የፕሮቴስታንት ሃይማኖት በሚስፋፋበት ጊዜ ከዚህ በፊት ስለ ንግድም ሆነ ስለ ስራ የነበረውን አመለካከት ፕሮቴስታንቲዝም በተወሰነ መልኩ ቀይሮት ነበር። ይሄ ማለት ነው ድሮ ንግድ ሲባል በጣም ገንዘብ ወዳድነት፣ ስግብግብነት ተደርጎ ነበር የሚታሰበው። ግን ከፕሮቴስታንት ሪፎርሜሽን በኋላ ለንግድ ያለው አመለካከት እየተቀየረ መጣ። በድሮ ጊዜ በጣም ጥሩ በሰዎች ዘንድ ይከበሩ የነበሩት በሃይማኖት የላቁ ፕሪስቶች ምናምን ነበሩ። ከዚህ ፕሮቴስታንት ሪፎርሜሽን ግን ሰው በንግድ በስራ ራሱን ቀይሮ ክብር ማግኘት እንደሚችል የሚያሳይ የራሱን የሆነ ጥቅም ስለነበረው የፕሮቴስታንት ሪፎርሜሽን በተለይ በዌስተርን ወርልድ በአሜሪካ ምናምን በጣም በኃይለኛው ካፒታሊዝም እንዲያድግ የራሱን የሆነ አስተዋጽኦ አድርጓል ማለት ነው። ሌላ ምን ይላል? Moreover, capitalism enjoyed the benefit of rise of strong nations states in Europe. ሌላኛው ደግሞ ካፒታሊዝምን በደንብ የደገፈው ነገር ምንድነው? the rise of strong nation states in Europe. ዩሮፕ ውስጥ በጣም ጠንካራ የሆኑ ኔሽኖች እየተነሱ ነበር። ለምሳሌ ጣሊያን እንደ ሀገር ድሮ ተከፋፍላ የነበረችው ጣሊያን ሀገር መሆን ቻለች። ጀርመኒም ሀገር መሆን ቻለች። እነዚህ ስትሮንግ የሆኑ ኔሽኖች በሚነሱበት ጊዜ የተለያየ ሬጉሌሽኖችን ያወጣሉ።
የተለያዩ ሬጉሌሽኖች እንዲወጡ ያደርጋሉ። ዩኒፎርም የሆነ ሞኔታሪ ሲስተም የገንዘብ ስርዓታቸው አንድ አይነት እንዲሆን ማድረግ ጀመሩ። ፐብሊክ ኢንቨስትመንት ተጀመረ። እነዚህ ነገሮች ለካፒታሊዝም እድገት የራሳቸውን የሆነ ሰፖርት አድርገዋል ማለት ነው። እና እነዚህ ሶስት አሁን ያወራናቸው ሶስቱ ፋክተሮች ለካፒታሊዝም ዴቨሎፕመንት አስተዋጽኦ አድርገዋል። እነማን? መርካንታይሊዝም፣ ኤቲክስ ፎስተርድ ባይ ፕሮቴስታንት ሪፎርሜሽን እንዲሁም ደግሞ ዘ ራይዝ ኦፍ ስትሮንግ ኔሽን ስቴትስ ኢን ዩሮፕ። እነዚህ ሶስት ፋክተሮች ካፒታሊዝም እንዲያድግ የራሳቸውን የሆነ አስተዋጽኦ አድርገዋል ማለት ነው። ቀጣይ ምን ይላል? Subsequently, capitalism gradually became the dominant economic system through the world. በዚህ ምክንያት ካፒታሊዝም ዶሚናንት የሆነ የኢኮኖሚክ ሲስተም ለመሆን ቻለ ማለት ነው። In the 18th century, mercantilism declined when a group of economic theorists led by Adam Smith challenged mercantilist doctrine. በ18ኛው ክፍለ ዘመን ልክ እንደ አዳም ስሚዝ ያሉ ኢኮኖሚስቶች ተሰብስበው የመርካንታይሊዝም አይዲያን ቻሌንጅ አደረጉት ወይም ውድቅ አደረጉት። ይሄም የሆነበት ምክንያት ምንድነው? ቅድም እንደነገርኳችሁ መርካንታይሊዝም ምን ብሎ ነው የሚለው? They believed that a state could only increase its wealth at the expense of another state. በመርካንታይሊዝም አካሄድ ከሆነ አንድ ስቴት ዌልዙን ወይም ደግሞ ሀብቱን ማሳደግ የሚችለው at the expense of another state ነው ብለው ያስቡ ነበር፣ ሌሎችን ስቴቶች በመጉዳት። ግን ይሄን ነገር ውድቅ ሆነና መርካንታይሊዝም ዲክላይን ማድረግ ጀመረ ማለት ነው። as a result of the decline in the mercantilism, industrial capitalism arose in the middle of 18th century. በ18ኛው ክፍለ ዘመን ላይ ምን ማደግ ጀመረ? ኢንዱስትሪያል ካፒታሊዝም እያደገ መጣ። ይሄም የሆነበት ምክንያት ምንድነው? This is due to the vast accumulation of capital during the phase of merchant capitalism and its investment in machinery. ይሄም የሆነበት ምክንያት ምንድነው? በመርቻንት ካፒታሊዝም ወይም በመርካንቲሊዝም ጊዜ ብዙ ካፒታል አኩሙሌት ማድረግ ስለቻሉ፣ አኩሙሌት ማለት ማጠራቀም ነው። ማጠራቀም ስለቻሉ ይሄንን ምን ላይ ኢንቨስት አደረጉት? ማሽነሪ ላይ መሳሪያዎችን ለመግዛት ተጠቀሙበት። ስለዚህ ያንን ተጠቅመው ኢንዱስትሪያል ካፒታሊዝምን ጀመሩ ማለት ነው። ቀጣይ መጽሐፋችሁ የሚያወራው ስለ ካፒታሊዝም ሜን ካራክተሪስቲክስ ነው። ዋት አር ዘ ሜን ካራክተሪስቲክስ ኦፍ ካፒታሊዝም፣ የካፒታሊዝም መገለጫዎቹ ምንድናቸው የሚለውን ነው የሚያወራው። የመጀመሪያው የካፒታሊዝም መገለጫ ምንድነው? ካፒታሊዝም ኢዝ አን ኢኮኖሚክ ሲስተም ካራክተራይዝድ ባይ ፕራይቬት ኦነርሺፕ ኦፍ ዘ ሚንስ ኦፍ ፕሮዳክሽን። ካፒታሊዝምን ለየት የሚያደርገው ምንድነው? ፕራይቬት ኦነርሺፕ ኦፍ ሚንስ ኦፍ ፕሮዳክሽን ነው። የአንድን ሀገር ኢኮኖሚ የሚያንቀሳቅሱት፣ ኢኮኖሚውን ራን የሚያደርጉት ኢንዲቪዥዋል ወይም ኮርፖሬሽኖች ናቸው፣ ድርጅቶች ወይም ግለሰቦች ናቸው። የአንድን ሀገር ኢኮኖሚ የራን የሚያደርጉት ወይም የሚያስተዳድሩት እና ሚንስ ኦፍ ፕሮዳክሽኑንም ኦን የሚያደርጉት እነዚሁ ግለሰቦች ናቸው ማለት ነው። ምን ለማለት ነው? ቤስት ምሳሌ አሁን ብሰጣችሁ ኢትዮጵያ ውስጥ ከምናውቃቸው ባለሀብቶች ውስጥ አንዱ ኃይሌ ገብረስላሴ ነው። ራይት? ኃይሌ ገብረስላሴ ኢትዮጵያ ውስጥ አለ ከምንላቸው ባለሀብቶች ውስጥ አንዱ ነው። በጣም ብዙ ሪዞርቶች አሉት። በተለያዩ የኢትዮጵያ ክፍል ላይ ብዙ ሰራተኞች አሉት። ኃይሌን ሀብታም ያደረገው ነገር ምንድነው ብለን ከጠየቅን it is he owns the means of production. means of productionን ኦን ያደርጋል። ማለትም የኃይሌ ሆቴሎችን፣ ህንጻውን ብትሉ ውስጥ ያሉትን መሳሪያዎች ኦን የሚያደርገው ማን ነው? ኃይሌ ነው። he owns the means of production. means of productionን ኦን ስለሚያደርገው የሀገሪቷን ኢኮኖሚ ራን የሚያደርጉት እንደዚህ አይነት አቅም ያላቸው ሰዎች ናቸው ማለት ነው። ይሄ አንደኛው የካፒታሊዝም መገለጫ ነው። ሁለተኛው መገለጫው ምንድነው? A capitalist society was characterized by the split of between two antagonistic classes. በካፒታሊዝም ሶሳይቲ ውስጥ ወይም ደግሞ ካፒታሊዝምን በምትከተል አንድ ሀገር ውስጥ ሁለት አይነት አንታጎኒስቲክ የሆኑ ክላሶች አሉ። አንታጎኒስቲክ ማለት ተቃራኒ የማይስማሙ ሁለት ክላሶች አሉ በካፒታሊስት ሶሳይቲ ውስጥ ማለት ነው። እነዚህ ሁለት ክላሶች እነማን ናቸው? አንደኛው the capitalist class ወይም the owners፣ ሀብታሞቹ የንብረቶች ባለቤት የሆኑት፣ ለምሳሌ ቀደም በሰጠዋችሁ ኃይሌ ገብረስላሴ ያለበት እዚህኛው ካፒታሊስት ክላስ ነው ማለት ነው። ሁለተኛው ደግሞ the working class ነው ወይም ደግሞ ሰራተኞቹ። እነዚህ ደግሞ በካፒታሊስቶቹ ስር ተቀጥረው የሚሰሩት ሰራተኞች ማለት ናቸው። እነዚህ ሰዎች ምንድነው የሚያደርጉት? the working class they sold their labor to the capitalist in exchange for wages። ስራ ሰርተው ምን ያገኛሉ? ደሞዝ ወይም ክፍያ ያገኛሉ ማለት ነው።
ሁለተኛው የካፒታሊዝም መገለጫ ሁለት አንታጎኒስቲክ ክላሶች አሉ፣ ተቃራኒ ክላሶች። አንደኛው ኦነሮቹ አሉ፣ የንብረቶቹ ባለቤቶች። ሁለተኛው ደግሞ ለነዛ ሰዎች የሚሰሩ ወርኪንግ ክላሶች አሉ ማለት ነው። ሶስተኛው የካፒታሊዝም መገለጫ unlike the previous systems, capitalism used accumulation of capital to enlarge productive capacity rather than invest into economically unproductive enterprise such as pyramids and cathedrals. ቀደም እንደነገርኳችሁ የካፒታሊዝም አላማ ካፒታሊዝሙን ኮንትሮል የሚያደርጉት ግለሰቦች ናቸው። እነዚህ ግለሰቦች ትርፋማ በሆኑ ቁጥር ፕሮዳክቲቭ በሆኑ ቁጥር ትርፉን የሚጠቀሙት to enlarge ፕሮዳክቲቭ ካፓሲቲ ሞር ትርፋማ አሁን ትርፍ ሲያገኙ የበለጠ ቢዝነሳቸውን እያስፋፉ ነው እንጂ የሚሄዱት የማይጠቅሙ ነገሮች ላይ ኢንቨስት አያደርጉም። ይህን ለምንድነው መጽሐፋችሁ ያነሳው? በድሮ ጊዜ ካፒታሊዝም ከመነሳቱ በፊት በፊውዳሊዝም ጊዜ ብትሄዱ የሀገሪቷን ኢኮኖሚ ቆጣጠሩት የነበሩት ለምሳሌ ንጉሱ ሊሆን ይችላል። ንጉሱ ታክስ ይሰበስባል። ታክስ ይሰበስብና የታክሱን ገንዘብ ከፈለገ የሆነ ካቴድራል ወይም ደግሞ የሃይማኖት ቦታ ያቋቁምበታል። ከፈለገ ፒራሚድ በሶስት ማዕዘን አድርጋችሁ ስሩልኝ ብሎ ያቋቁምበታል። ይሄ ምንድነው? እሱ በፈለገው ነው የሚያደርገው። ግን በካፒታሊዝም ጊዜ ብሩን አኪሙሌትድ የተደረገውን ካፒታል ሞር ፕሮዳክቲቪቲን ለመጨመር ነው የሚጠቀሙበት። ለምሳሌ ኃይሌ ላስት ታይም ቼክ ሳደርግ ያሉት ሪዞርቶች ከ11 በላይ ደርሰዋል። which means አንዱ ትርፋማ ሲያደርገው ሌላ ኢንቨስት ሲያደርግ እንዲህ እያደረገ እየጨመረ ነው የሚሄደው ማለት ነው። አራተኛው የካፒታሊዝም ካራክተሪስቲክ the motive for all companies in the capitalist system is to make and sell goods and service only for profit. በካፒታሊዝም ጊዜ ደግሞ ያሉት ካምፓኒዎች የሚሰሩት የሚለፉት ፕሮፊት ለማግኘት ብቻ ነው። ሌላ አላማ የላቸውም። ቀደም እንዳልኳችሁ አሁን ለምሳሌ ኃይለ ገብረስላሴ ኃይሌ ሆቴል 11ኛ ሆቴሉን ሪዞርት እየሰራ ነው። ከዛም በላይ ደርሶ ሊሆን ይችላል። ግን 11ኛ ሆቴል ከሚሰራ እናንተ ልታስቡ ትችላላችሁ። ለምንድነው ትልቅ የሆስፒታል የማይሰራው? ለምንድነው ለሀገር የሚጠቅም ነገር ነው? he is a business owner ነው። እሱ የሚሰራው ለፕሮፊት እና ለፕሮፊት ብቻ ነው። አሁን እያልኳችሁ ያለሁት ኃይሌን ዲስከሬጅ እያደረኩ ወይም ደግሞ እሱ ጥሩ ሰው አይደለም እያልኩ አይደለም። እንደ ምሳሌ ነው። ኤኒ ቢዝነስ ውስጥ ያሉ ሰዎች የሚሰሩት ለፕሮፊት ስለሆነ የሚያስቡት ፕሮፊት የሚያመጣላቸውን ነገር እንጂ ለህዝብ ይጠቅማል ብለው ብዙም አይጨነቁም ማለት ነው። ይሄ የካፒታሊዝም ሌላኛው ካራክተሪስቲክ ነው። አምስተኛ the capitalist societies behave market should be left alone to operate without government intervention. የካፒታሊስት ሶሳይቲዎች ምን ብለው ያስባሉ? በማርኬቱ ላይ በገበያው ላይ መንግስት ምንም አይነት ኢንተርቬንሽን ወይም ጣልቃ ገብነት ሊኖረው አይገባም። the idea is known as laissez-faire ይባላል። ይሄ ፍሬንች ቃል ነው። laissez-faire ማለት let it go እንደማለት ነው። ማርኬቱን አትነካኩት። የካፒታሊስት ሶሳይቲ ሌላኛው መገለጫ ማርኬቱ ላይ መንግስት ምንም አይነት ጣልቃ ገብነት የለውም። ዲማንድ እና ሰፕላይ ነው ማርኬቱን የሚወስነው። ለምሳሌ አሁን በዓል ሲደርስ የዶሮን ዋጋ የሚወስነው ምን ያህል ሰው ዶሮ ይፈልጋል፣ ያ ዲማንድ ነው። ምን ያህል ዶሮ አለ የሚለው ደግሞ ሰፕላይ ነው። ስለዚህ በዚህ ፕራይሱ ይወሰናል። ብዙ ዶሮ ኖሮ ዲማንዱ ትንሽ ከሆነ የዶሮ ዋጋ ይቀንሳል። ብዙ ፈላጊ ሆኖ ዶሮዎቹ ትንሽ ከሆኑ ግን የዶሮዎቹ ዋጋ ከፍ ይላል ማለት ነው። ያለምንም መንግስት ጣልቃ ገብነት መንግስት መጥቶ ይሄ ነው ፕራይሱ መሆን ያለበት ሳይል ነው ማርኬቱ የሚንቀሳቀሰው። ይሄ ካራክተሪስቲክ ምን ይባላል? laissez-faire ይባላል ማለት ነው። it is a French term ማለት ነው። ቀጣይ መጽሐፋችሁ የሚያወራው ያው የካፒታሊዝም ፎርቫዘር ወይም ደግሞ ዋና መስራች የምንለው አዳም ስሚዝ ነው። አብዛኛውን የካፒታሊዝም አይዲያዎች ዴቨሎፕ ያደረገው እሱ ነው። ቅድም እንዳልኳችሁ laissez-faire ወይም ደግሞ let the market be let it go የሚለውን አይዲያ ያመጣው አዳም ስሚዝ ነውና የሞደርን ካፒታሊዝም መስራች ነው ማለት ነው። እዚህ ጋር ያሳየዋችሁ ሰው ነው አዳም ስሚዝ ማለት ነው። ወደ ቀጣይ ፓርት ስንሄድ ምን ይላል? on the
On the other hand, the growth of industrial capitalism in the 19th century created a vast new class of industrial workers whose generally miserable condition inspired the revolutionary philosophy of Karl Marx. እንደነገርኳችሁ በ19ኛው ክፍለ ዘመን ይሄ ኢንዱስትሪያል ካፒታሊዝም በጨመረ ቁጥር ፋክተሪ ውስጥ የሚቀጠሩት ወርኪንግ ክላሶቹ ብዛታቸው እየጨመረ ነበር። እነዚህ ወርኪንግ ክላሶች ግን በሚያሳዝን ሁኔታ በጣም ሚዝራብል በሆነ ወይም ደግሞ በሚያሳዝን ሁኔታ ወርኪንግ ኮንዲሽን ውስጥ ነው የሚሰሩት። በቀን በዛ ጊዜ እስከ 12 ሰዓት እስከ 14 ሰዓት ይሰራል። ፕላስ ደግሞ የሚያገኙት ዌጅ በጣም ትንሽ ነውና ይሄ ሁላ ስቃይ የሰራተኞቹ ስቃይ ካርል ማርክስ የሚባለውን ፊሎሶፊ ይሄንን እዚህ ምስሉ ላይ የምትመለከቱትን ግለሰብ የራሱን የሆነ አይዲያ ይዞ እንዲመጣ አደረገው ማለት ነውና ምንድነው ካርል ማርክስ ያለው? Marx suggested in the socialist system where there was no private ownership and all the means of production were collective or state owned. Central planning determined how much should be produced and how all resources were allocated. So የማርክስ አይዲያ ይዞት የመጣው ሶሻሊስት የሚባል ሲስተምን ወይም አይዲያ ነው ይዞ የመጣው። ሀሳቡ ምንድነው? ካፒታሊስት ላይ ቀደም እንዳወራ ነው ሚንስ ኦፍ ፕሮዳክሽን ኦን የሚደረገው በማን ነው? በፕራይቬት ወይም ደግሞ በግለሰቦች ነው። በሶሻሊስት ሲስተም ጊዜ ግን ሚንስ ኦፍ ፕሮዳክሽን ኦን የሚያደርጉት ኮሌክቲቭሊ ነው ወይም አንድ ላይ ሆነው ወይም ደግሞ ሚንስ ኦፍ ፕሮዳክሽኑ የማን ነው የሚሆነው? የስቴት ኦንድ ወይም የመንግስት ነው የሚሆነው። ለምሳሌ ቅድም የነገርኳችሁን የኃይሌ 11 ሪዞርቶች የኃይሌ ብቻ ከሚሆኑ ለምን የሰራተኞቹ አይሆኑም? ሁሉም ሰራተኞቹ አንድ ላይ ማኔጅ የሚያደርጉት ቢሆን ሆቴሉ ትርፉንም እኩል መካፈል ቢችሉ ያ ነው ሶሻሊስት ሲስተም የምንለው ማለት ነው። ሶ therefore the antithesis of capitalism is Marxian economics. የካፒታሊዝም ተቃራኒው የማርክሲያን ኢኮኖሚክስ ሆነ ማለት ነው። ማርክሲያን ኢኮኖሚክስ የሚለው ስሙን ራሱ ያገኘው ከካርል ማርክስ ነው። ያው የካፒታሊዝም ተቃራኒ ሶሻሊዝም ሆነ ማለት ነውና he believed that the capitalism bring about a class segregation between the capitalist class and the working class. እና ምን ብሎ ያስባል? ካፒታሊዝም በወርኪንግ ክላሱና በካፒታሊስቱ ክላስ መካከል ቀደም እንዳልኳችሁ በኃይሌና በሰራተኞቹ መካከል በጣም ትልቅ የሆነ ልዩነት ይፈጥራል። ካፒታሊዝም ዲቪዥንን ይፈጥራል ብሎ ያስባል ማለት ነው ካርል ማርክስ። እና ምን ይላል ቀጣይ? According to Marx, the exploitation of the surplus value of labor is one of the major drawbacks of capitalism. እና ካርል ማርክስ በጣም ካፒታሊዝምን ድክመቱ ትልቅ ድክመቱ ብሎ የሚያስበው ምንድነው? the exploitation of surplus value of labor ሌበርን ወይም ደግሞ የሰዎች ጉልበት የሰዎች ልፋት በሚገባው አይደለም ሪዋርድ የሚደረገው በጣም አነሰሰሪ በሆነ መንገድ ነው ኤክስፕሎይት የሚደረጉት ብሎ ያስባል። ወይም ጉልበታቸው ይበዘበዛል ብሎ ያስባል። እና ብዙ ጊዜ ወርኪንግ ክላሶቹ they sell their labor to other persons workers enter into a wage labor contract። ምንድነው እዚህ ጋር ሌላው ያሰበው በአጠቃላይ ረጅም ስለሆነ እዚች ጋር ያለችው ኮንሰፕት አጠርሳ አደረግላችሁ። ምንድነው አሁን አንድ ሰራተኛ ቅድም በሰጧችሁ ምሳሌ ኃይሌ ሪዞርት ውስጥ እናንተ ሰራተኛ ሆናችሁ ለመቀጠር ከፈለጋችሁ ብትሄዱ የራሱ የሆነ ሪኳየርመንት አለው። ለምሳሌ በሆቴሉ ውስጥ አስተናጋጅ ሆናችሁ ለመስራት እድሜያችሁ ቢያንስ ከ18 ዓመት በታች ላትሆን መሆን በላይ መሆን ሊጠበቅባችሁ ይችላል። የሆነ የትምህርት ደረጃም ሊጠይቃችሁ ይችላል። ሶ የካርል ማርክስ አይዲያ ምንድነው? አንድ ሰው ደሞዝ ሊከፈለው የሚገባው ያን ሰው ጤናማ ሆኖ እዛ ቦታ እንዲደርስ ለማድረግ እንዲሁም ደግሞ እዛ ቦታ እንዲኖር ለማድረግ የሚያስችሉትን ወጪዎች ከቨር ከተደረገ በኋላ ነው። ለምሳሌ እኔ አሁን ብስራት ነኝ። ብስራት የኃይሌ ሪዞርት ውስጥ በአስተናጋጅነት የምሰራ ከሆነ እስከዛሬ ድረስ ብዙ ለፍቻለሁ። በዚህ ቤተሰቤም እኔ ላይ ብዙ ኢንቨስት አድርጓል። እኔ ኃይሌ ሪዞርት ለመስራት ሲሄድ መልበስ አለብኝ። ሶ የምሰራው ደሞዝ ልብሴን ከቨር ማድረግ መቻል አለበት በቀላሉ። እዛ ሲሄድ መራብ የለብኝም፣ ምግብ መብላት አለብኝ። ሶ የሚከፈለኝ ደሞዝ ምግቤን ከቨር ማድረግ መቻል አለበት። ተከራይቼ የምኖር ከሆነ ተከራይቼ ቤት ሊኖረኝ ይገባል። የምኖረውን ሬንት መክፈል መቻል አለብኝ። በአሁኑ ጊዜ በካፒታሊስት ግን አይታችሁ ከሆነ 3000 4000 ደሞዝ ይከፈላል ለግለሰቦች። ይሄ ምንድነው? እነዚህ ሰዎች እንዴት ይበላሉ?
የት ይኖራሉ ምን ያደርጋሉ የሚለውን ኮንሲደሬሽን ውስጥ አይከትም። ግን የካርል ማርክስ አይዲያ ምንድነው ሰው ደሞዝ የሚከፈለው እንኳን ቢሆን እነዚህ ፋክተሮች በጀመራ ኢንቱ ኮንሲደሬሽን መግባት አለባቸው። ለዛ እኮ ነው አሁን ወደ ካናዳ ወደ ተለያዩ ሀገር ስትሄዱ ሚኒመም ዌጅ አለ። ሚኒመም ዌጅ ማለት አንድ ሰው ምንም ሰራ ምንም በሰዓት $15 ቢያንስ ለምሳሌ ሊከፈለው ይገባል ይባላል። ለምንድን ነው ይሄ $15 የተቀመጠው? ማንም ሰው ምንም ይስራ ግን በሰዓት $15 እስካገኘ ድረስ አትሊስት መልበስ ይችላል፣ መብላት ይችላል፣ ተከራይቶ መኖር ይችላል። እነዚህ ነገሮች ማሟላት ይችላል እና ከዛም እንደውም ሊተርፈውላ ትንሽ ሴቭውላ ሊያደርግ ይችላል። ያኔ ነው ክፍያ የምንለው። ካፒታሊዝም ላይ ግን እንደዚህ አይነት ነገር የለም። ብዙ ጊዜ ወርከሮች ኤክስፕሎይት ይደረጋሉ፣ ጉልበታቸው ይበዘበዛል ብሎ ካርል ማርክስ ያምን ነበር እና በዚህ ምክንያት የካፒታሊዝምን በጣም ይነቅፈው ነበር ማለት ነው። ሶ Marx also argued that capitalist economics would weaken in systematic crisis. This crisis would cause social disturbance. Wealth would become more and more concentrated in the hand of even more privileged class. Marx also predicted the inevitable overthrow of capitalism in a proletarian-led class war. እና ማርክስ ምን ብሎ ነበር? ምንድነው የሚያስበው? ካፒታሊዝም በራሱ በጣም ዊክ መሆኑ አይቀርም። የአንድ ሀገር ሲስተም ቆይቶ ዊክ መሆኑ አይቀርም። ሶሻል ዲስተርባንስ እንዲሁም የህዝብ አመጽ ራሱ መነሳቱ አይቀርም ብሎ ነበር ካርል ማርክስ የሚያስበው። ለምንድነው? ሀብት በጣም በትንሽ ወደ ሆኑ ኮንሰንትሬትድ ኢንቱ ዘ ሃንድ ኦፍ ኢቨን ሞር ፕሪቪሌጅድ ክላስ በጣም ትንሽ የሆኑ ሰዎች በጣም ሀብታም እየሆኑ አብዛኛው ህዝብ ግን ደሃ እየሆነ በሚመጣበት ጊዜ በኋላ ላይ ምን ይኖራል ብሎ ያስባል? ፕሮሌታሪያን ዋር ወይም ፕሮሌታሪያን ሌድ ክላስ ዋር ይኖራል ብሎ ያስባል። ፕሮሌታሪያን የሚለው ቃል ኢትስ አናዘር ወርድ ፎር ወርኪንግ ክላስ ማለት ነው እና እነዚህ ሰራተኞቹ የሚመሩት ጦርነት ወይም አመጽ መኖሩ አይቀርም ብሎ ነው የሚያስበው እና እንደኔ እውነቱን ነው። ምክንያቱም አሁን በመታዩት ሀብታም በጣም የተወሰኑ ግለሰቦች በጣም ሀብታም አብዛኛው ሰው ደሃ በሆነበት ኢኮኖሚ ውስጥ እንደው ቀጥታ ደሃው ጦርነት ባይከፍት ራሱ እንደምታዩት ስርቆት ይበዛል። ሰው ማታ ወደ ቤቱ ሊገባ ሲል በወንጀለኞች ይገደላል። እነዚህ ክራይሞች ይበዛሉ እና ይሄ የካፒታሊዝም ሲስተም የራሱ የሆነ ዊክነስ ሶልቭ ባለመደረጉ ነው ማለት ነውና ሌሰን 1 ይሄን ይመስላል። እዚህ ምስሉ ላይ የምትመለከቱት ፕሮሌታሪያት የሚለው ፕሮሌታሪያት ማለት ወርኪንግ ክላሶች ናቸው። በርጊዮስ ወይም ደግሞ እነሱ ደግሞ ያው ካፒታሊስቶቹን የሚመስል ነውና ኤኒዌይ ሌሰን 1 ይሄን ይመስላል። ሜክ ሹር ቱ ሰብስክራይብ። ከዚህ በኋላም ሌሎች ቪዲዮዎችን እለቃለሁ። አመሰግናለሁ። ባይ ባይ።